ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ። ሄሎ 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 አይ ታለኝ መኪና ላይ ሆኜ እኮ ነው ስልክ አስቸግሮኝ ነበር። ልወርድ ሆኜ እኮ ነው ያስቸገርኩ ነው። አዎ ሰላም ነው ወይ? ሰላም ነው የኔ ጌታ። ሰላም ነህ? ደህና ነኝ አባቴ። ሰላም ነው። ምን ልታደርግ ነው የመጣኸው? ግዳጅ ነው። ተው እንጂ ተገደድን። ያው ሰላምና ደህንነት ኃላፊ እስከሆንኩ ድረስ አዎ ገብተናል። ብዙ ነገር አየሁት። እዛ እንትን ነበርኩ አንድ ቀን የዋልኩና ያደርኩ ጨጮ ያለችው አይደል? ጨጮ በዳን ያለም እና ትልቁ ውጊያም ያለ አሁንም ዛሬም ያለ እዛ ላይ ነው። አዎ እዛ ነበርኩ፣ አየሁት ሁሉን ነገር። ነበር መከላከያ ነበር፣ ልዩ ኃይል ነበር፣ ምንሻ ነበር፣ ፋኖ ነበር የገባ። ለሌሊቱ 11 ሰዓት ጀምሮ ሲዋጋ ውሎ ሙሉ ቀን እስከ ከሰዓት 9 ሰዓት አካባቢ 9 ሰዓት ላይ ከፍተኛ ማጥቃት ተደርጎ ሁሉም ተደመሰሰ፣ ሁሉም ወጣ። እዛ ከወጣ በኋላ በፍጥነት ከጨጮ ወጥቶ እስከ ጋይንት ነፋስ መውጫ በፓትሮል ተከተሉት። የሚገርም ነገር በፓትሮል እሺ እኔም ተማርኬል ነበር። ዋ አረ በመጣ አውቁኝ፣ ይመቱኛል። አውቁኝ ምን ይመቱኝ ነበር? ያው በምን ይለዩኛል? እስኪ አነጋግሩኝ ጊዜ ካነጋገሩኝ ችግር የለም። እስኪ አነጋግሩኝ ማለት ያዳምጠኛል። እሺ ጋይንት ገባ። ጋይንት ስንገባ ጋይንት ፈረሰ እንዳለ ከተማው። እሺ ሁሉም ፈረሰ። አዛላ ማንም ይቆጣጠራል። ጋይንት ጫፍ ድረስ መጣው ተኩስ ገጠሙ እነሱን በሩ በቃ ጋይንት ፈረሰ። ሁሉም ፈርሶ ግማሹ መንገድ ዘጋዙ። ባንዲራ ካለ ባንዲራውን እየረገጠ መኪና ወላድ አብዛኛው ልዩ ኃይል ምንሻ ፋኖ መንገድ ላይ ሰው ማረከው እየቀማ እየገደለ እዛ ገረንትን ትምህር ድንጋይ ላይ መንገድ ዘጉ። እሺ የተወሰነው ኃይል አደረ። ያመለጠው ደግሞ ደብረ ታቦር አደረ። ሌላም እዛ በኋላም ሌላ መከላከያ ገብቶ እና ልዩ ኃይላውን እዛ እየተዋጋ ያለ። የት ነው ያለው አሁን? አሁን ያለሁት ከትምህር ድንጋይ ወደ ጋይንት ልመጣ ነው። ተመልሰ ነው ተመልሰ አሁን እንገባ ነው። ተው እንጂ መከላከያ ከየት ነው የመጣው? ከየት ነው የመጣው? እኔ መከላከያው መከላከያው ከየት? አብዛኛው መከላከያ የመጣው ከእንትን ላይ ነው፣ ከጎንደር ነው። ማናት ማናት እሷ? ይህ እሱን አላጠራሁትም፣ ግን እሱን ማጠራ ስለምችል አሁንም ከነሱ ጋር ስለምገባ ዞሮ ዞሮ እኔ እኮ እዛው ውጊያውም ስለምገባ ደጀን ላይ ስላለሁ ያስቸገረኝ አንተ ስልክ ነው። ያስቸገረኝ አንተ ስልክ አሁን ባገኘው ኑሮ እያንዳንዷን እንደ ኦፔ ፈራት ነበርና ያንተ ስልክ መልሼ አላገኘሁም። ቦታ ትክክል ነህ። እና ገብቷል፣ ልዩ ኃይል በብዛት ገብቷል። አማራ ፋኖ የአማራ ልዩ ኃይል አሁን እንትን እኮ ነው የሚያዋጋው። ያን ቀን እኮ የሚገርም ነገር ለትንሽ ያመለጣቸው ጀነራል ማን ጀነራል ማን ነው የተሾመውን ልዩ ላዘል ማሞ ተፈራ አመንና ተፈራ ማሞ 500 ሜትር ላይ ደርሰውበት ነበር። 500 ሜትር ደርሰውበት ነበር። 500 ሰው እንጂ በእውነት 500 እኔ ጋር ነው የነበርን። አጋጣሚ ሆና ሰውን ተመለሱ እያለ ነበርን። ተፈራም ነበር፣ ምክትሉ ነበር። ምክትሉ ትንሽ ቀደም ወጥቶ ነበር። ተፈራ ግን እዛው ጠግ ነበር ያለ፣ እዛው ነው ነበር የሚገርም። እንደው ቢበዛ ቢበዛ 600 ሜትር ይሆናል። እውነትህን ነው የነገርኩህ። ዳገቷ ላይ ነው ያላነው እኮ ዳገቷ ላይ ወጣ ወጣ ሲል ነው ብቻ ቀርታል ማን ዝሩት ይወጣና ከአጃቢዎቹ ጋር ነው ብቻውን የነበርና ኋላ መጨረሻ እኔም መኪናዋን ማዞርበት አጥቼ ቦታ ሽፌር ብቻ ነበር
ደረሱ። ከደረሱ በኋላ ሳይው ፓትሮል ነው፣ በፓትሮል እየተኮሱ ደረሱ። ገብተን ወጣን። ትንሽ መከላከያዎች ተከላከሉ። እነሱ እዛው ቀሩ። መጡ። እና ጀኔራሉ እዛው ቀር ነበር። የሚገርም ነገር አሁን የሚያዋጋው ያለው እሱ ነው። እሱና መከተው ነው ያለው። ይሄ ማነው? አጋምና አጋምና ማለ መጡ አለ። እኛ እኛ ጋር ስለምንገናኝ እዛ አያውቁኝም። በእርግጥ ያያቸዋል። እነሱ የሚያዋጋው ያለው ኦኬ። አሁን እዛ ጋር እንትን ያለው ማን ነው? አሁን ክምር ድንጋይ ነኝ። ከተወሰነ ሰዓት በኋላ ገኝት እገባለሁ። ገኝት በኋላ ርቀቱ እስካለ ድረስ የጦር ሜዳው እስካለ ድረስ አሁን ከረንት ያለበትን አላውቀውም። ጨጮ ምጠጋ እችላለሁ ወይ ወደ ጨጮ ወደኋላ ሊሆን ይችላል ወይ ወደ ጨጮ ፊት ሊሆን ይችላል። ዞሮ ዞሮ እዛው ደጀኑ ገደል ይገኝ። ንፋስ መውጫ ያልከውት መጥተው የለም እንዴ? ተው እንጂ ያው አንድ ነገር ንገር የሆነ ምክንያት አድርገህ እንዳትወጣ ነግሬሃለሁ። ተው እንጂ። እሺ፣ ስልክ አንተ ይሰራል ስልጠሉ እ ስልክ ይሰራል አንተ የኔ አሁን ተራራው ትቼ ነው እኮ ቁርሴን እስካሁን አልበላሁም እየጠበቅኩ። ጥሩ። አሁን ዳኝ እኔ ጋር ነው እያወያየ ያለው። ራቅ ብዬ ነው የምደውልልህ። ማን ዳኝ? የበለጠ የዞን ጸጥታ ምን ያንቀን ነበር። ሩጠና መለጠ እና ዳመም ሩጠና መለጡ። ሁሉም ያደረው ደብረ ታቦር ነው። ደብረ ታቦር ነው ያደሩት። ቀጠናው ክፍት ነው ያደረው። የሚገርም የዛን ቀን ማታ መከላከያ ባይገባ ኑሮ ያን ቀን እንደተጀመረ ዝም ብሎ በመኪና መግባት ይቻል ነበር። ሁሉም ከተማ እስከ ደብረ ታቦር መያዝ ይችል ነበር። መከተል ዝም ብሎ መከተል ነው ነበር። እኔ እኮ ስልክ ናጥቼ እኮ ነው። ስልክ ቢሰራ ኑሮ ነገር ነበር ሁሉም ነገር። እሺ፣ ቦታዎች፣ ድልድዮች፣ ምኖች ምኖች እያዙ ነበር ያን ጊዜ። አሁን የመጣው መከላከያ ከየት ነው የመጣው? ከጎንደር። ከጎንደር ነው። ብዙ ነው? ብዙ ነው፣ ብዙ ነው። 18 መኪና የሚሆን አይቻለ። መከላከያ ልዩ ኃይሉ ግን አዲስ ሰልጣኝ የመጣ ነው። ብዙ ማለት ልዩ ኃይሉ አዲስ ሰልጣኝ ነው የመጣ። ተመራቂ ነው። ተመራቂ ነው። የአመደበር ኖ አመደበርማ ተበተነኩ። መሳሪያ ማላገኝም ተበተነኩ። ብዙም ተበትኗል አመደበሩ። አሁን ልዩ ኃይል ግን የቅርብ ጊዜ ልዩ ኃይሎች ናቸው የመጡት። ከማሰልጠኛ የወጡ ነው ያሉኝ። ማታ ነው የገቡት ከጋይንት ሲገቡ ያየኋቸው ከደብረ ታቦር በሲኖትራክ መጠጭ ነው የመጡት። ባይዘወይ አንድ ነገር ምነገር ልዩ ኃይል አቅም የለውም። ልዩ ኃይል አሁን ከምንሻ በፊት የሚሮጥ ልዩ ኃይል ነው። ልዩ ኃይል ነው ቀድሞ የሚሮጠው። መሪም የለንም የመሪ ችግር አለ የሚል ነገር ስላላቸው ውጊያው መጨረሻ ላይ ባልሆነ ነገር ተሸንፈው ተመተው ስለሚቀሩ የዛን ቀን እኮ የሚገርም እንኳን ቁስለኛ እንኳን የተመታ ቁስለኛ እዛው ነው የቀሩት። የሚገርም ሳይነሱ ነው የቀሩት። የተለመደ ነው ሰው። እና አመራሩ እምነት ስለሌለ ያሉ ልዩ ኃይል ሳይሆን ጠንከር ብሎ እርምጃ መወሰድ ያለበት መከላከያው ላይ ነው። እና ፋኖ ደግሞ አሁን ተመልሶ የዛን ቀን ውጊያው ላይ የነበሩ የደንቢያ ፋኖ እና ወገራ ፋኖ የነበሩ እና በቀኝ በኩል ነው የነበሩ ቤተክርስቲያኑ በቀኝ በኩል ከእነሱ ብዙ ሰው ተመቷል። በእርግጥ አልተጎዱም እነሱ የደንቢያና የወገራ እነ ደረጀ ደረጀ የሚባለው ፋኖ ታውቋለ። እሱ ያለበት ነው እሱ ያለበት ነው። እና አሁን ተመልሶ ወደ ደብረ ታቦር ዩኒቨርሲቲ ነው እዛ ያሉት የተደራጁ ያን ደብረ ታቦር ዩኒቨርሲቲ ይወጣሉ። ሲወጡ በኋላ የሚገቡበትን ቀጠና ነው ይነግራሉ። ግንባሩ ታንኮች ሳሉ የሉም ብዙም አይደለም አልገባም። ታንክ ብዙም የለም። ታንክም ብዙ የለም። ታንክ የለም ያለው ምንድን ነው? ዲሽቃ ሞርተር ቢኤሞች አሉ። አንድ ሶስት ቢኤም ቢኤም አለ ተሽከርካሪ ተመደ። ያን ቀንም የውጊያው ቀን የተሳተፈ ሁለት ቢኤም እና ሶስት ሞርተር እና ዲሽቃዎች ናቸው። ብዙም አልነበረም። ዜጋን ቀን ቢኤሙ ነው እዛው ነው ራቀ ተራራ ላይ ተቀምጦ ቢኤሙ ሲደበድብ የነበረ እዛው ነበር። ሚያበር ራቀብዬ ቢኤሙ ነው ሲደበድብ ዋለ። ግን መጨረሻ የጎበዙት ምንድን ነው? ያጠቁት አካላት በሚያጠቁበት ሰዓት ነው ውሎ በሚያጠቁበት ሰዓት ነው ሞርተሩ ምናምኑ አደረጉና ወደ ተቆጣጠሩት ገብታል። ጦርነቱ በጣም ፈታኝ ነበረ። ጥይት ያለው ያላባከነ መሳሪያ ያላባከነ። አጋጣሚ ደግሞ የእኛ ግንባር የገባው ደግሞ በሙሉ ጥይት ጨርሶ ነበር። እንውጣ እያለ እየደወለ ነበር። ወደ አሁኑ ልክ ሲያደፋፍኑት ተልጠሎ ሲያደረጉት ወደ ተመታ።
ከዛ በኋላ እንግዲህ ከጨጮ ይወጣ ነው ደብረ ታቦር ዞን ያደረሰው ማለት ነው። ሁሉ መሪውም ተመሪው ነው እንጂ እውነት ስንት ሰዓት መልሰን ነገር እንችላለን? እናንተ ነን እ ስንት ሰዓት መልሰን ነገር እንችላለን? ቅጠረኝ፣ አንተ በሚመች ቅጠረኝ። ወደ ተራራ ወጣለሁ፣ ግማሽ ሰዓት ነው የሚፈጀኝ። ችግር የለም ወይ እዛው እራት እንትን አደርጋለሁ። ሁለት ነገር አጣራለሁ። አንደኛ መከላከያ ማን ነው? መሪ ከየት መጣው? ከደባርቁ ነው? ከዛኛው ደባርቅ ቀጠና ነው እ ከደባርቅ ነው ያነሱት ጎንደር። ሁለተኛ ደግሞ የከባድ መሳሪያዎች እና የምሽግ ምስረት ነው የክምር ድንጋይ ክምር ድንጋይ አካባቢ ምሽግ አለ። አሁን የገባው ቸክል አድርገው እሱን አረጋግጥልኝ። እኔ እኮ እነግርሃለሁ። አሁን እኮ ምን ነገር 100% ቦታውን ለስፔሲፊክ ቦታውን ስለምነግርህ ዋና ዋና ነገር አለ። ስልክ መቀየር አችልም? ትችላለህ። ያለች ይቻለች 40/40 ምትለው በቴክስት አድርጋትና ወደዛ ነው። አሁን ጠብቀኝ። ያዘው ቁጥር ንገር። እሺ 09 40 ነው 0943 ስማ እኮ አለው። እሱን ተጠቀም። እሺ እሺ ታርገው።